ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንት የኢዜአ ስፖርት ፕሮግራማችን የዛሬው ዝግጅታችን ከአንድ ወር ቆይታ በኋላ ወደ ውድድር ስለሚመለሰው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ያተኩራል። ፕሮግራሙን አዘጋጅቶ በማቅረብ እኔ ሙሴ መለሰ አብራችሁ ቆያለሁ። መልካም ጊዜ። ተመልካቾቻችን፣ በመግቢያችን ላይ እንደገለጽንላችሁ የዛሬው ፕሮግራማችን ትኩረት ነገ በሚጀመረው ቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ይሆናል። እንደሚታወቀው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከታህሳስ 17 ቀን 2015 ዓ.ም ጀምሮ መቋረጡ የሚታወቅ ነው። የተቋረጠበት ምክንያት የኢትዮጵያ ብሔራዊ ቡድን በአልጄሪያ አስተናጋጅነት እየተካሄደ በሚገኘው በሰባተኛው አፍሪካ ሀገራት ሻምፒዮና ቻን ውድድር ላይ በነበረው ተሳትፎ ምክንያት ነው። ዋሊያዎቹ እንግዲህ ከምድባቸው ባለማለፋቸው ምክንያት ውድድሩ ከአንድ ወር ቆይታ በኋላ ይመለሳል ማለት ነው። መጀመሪያ ውድድሩ ጥር 20 ቀን 2015 ዓመተ ምህረት በድጋሚ ይጀምራል ተብሎ ነበረ ሲገለጽ የነበረው። ይሁንና የኢትዮጵያ ብሔራዊ ቡድን ግብጽ ላይ ከትኬት ጋር በተያያዘ ባለፈው በኢዜአ ስፖርት ባነሳን ችግር ምክንያት ብሔራዊ ቡድኑ በሶስት ዙር ተከፋፍሎ ነው ወደ ኢትዮጵያ የመጣውና በሱ ምክንያት ውድድሩ የሚካሄድበት ጊዜ በድጋሚ በአንድ ሳምንት እንዲራዘም ግድ ሆኖ ነበረ። በዚህ ምክንያት ውድድሩ ጥር 7 ይጀምራል ማለት ነው። ጥር 27 የሚመለሰው በመደበኛ የሊጉ መርሃ ግብር ጨዋታዎች አይደለም፣ በተስተካካይ ጨዋታዎች ነው። ነገ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከቀኑ 9 ሰዓት ቅዱስ ጊዮርጊስና ኢትዮጵያ ቡና የሚያደርጉት ጨዋታ የሚጠበቅ ነው። ከነገ በስቲያ እሁድ ሲዳማ ቡና ከወላይታ ዲቻ ከቀኑ 9 ሰዓት የሚያደርጉት ጨዋታ ይጠበቃል። በዚህኛው ሳምንት የሚጠበቀው ጨዋታ በኢትዮጵያ ቡናና በቅዱስ ጊዮርጊስ መካከል የሚደረገው ጨዋታ ነው ማለት ነው። ሁለቱ ቡድኖች እንግዲህ በከፍተኛ የደጋፊ ቁጥር ያላቸውና በተለይም ቅዱስ ጊዮርጊስ ከ80 ዓመት በላይ ታሪክ ያስቆጠረ ቡድን፣ ኢትዮጵያ ቡና እንደምታውቁት በ1976 ዓመተ ምህረት የተቋቋመ ቡድን ነው። ኢትዮጵያ ቡና ከተመሰረተ ጊዜ አንስቶ ከቅዱስ ጊዮርጊስ ጋር ጠንካራ የሚባል ፉክክር ሲያደርግ ነው የቆየው። በየአመቱ አዝናኝ የሚባሉ ፉክክሮችን በመመልከት ላይ እንገኛለን። ያው እንደሚታወቀው የአዲስ አበባ ስቴዲየም በአዲስ አበባ በሆኑ ምክንያት ያለፉት ጥቂት አመታት የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ እየተካሄደ በሚገኙ በተለያዩ የክልል ስቴዲየሞች ነው ማለት ነው። የዚህኛው ጨዋታ ደግሞ በአዳማ ሳይንስና ቴክኖሎጂ ስቴዲየም የሚካሄድ ነው የሚሆነው። ቅዱስ ጊዮርጊስና ኢትዮጵያ ቡና ነገ የሚያደርጉት ጨዋታ በፕሪሚየር ሊጉ 46ኛ ግንኙነታቸው ነው የሚሆነው። ቅዱስ ጊዮርጊስ 21 ጊዜ ሲያሸንፍ ኢትዮጵያ ቡና 7 ጊዜ ማሸነፍ ችሏል። የተቀረውን 17 ጨዋታ አቻ ወጥተዋል። በእነዚህ 45 ጨዋታዎች 88 ግቦች ተቆጥረዋል። የቅዱስ ጊዮርጊስ 60 ግቦችን ሲያስቆጥር ኢትዮጵያ ቡና 28 ግቦችን ከመረብ ላይ አሳርፏል። በዚህ በአዳማ ሳይንስና ቴክኖሎጂ ስቴዲየም የሚደረገው በተለምዶ የሸገር ደርቢ እየተባለ የሚጠራው የሁለቱ ቡድኖች ጨዋታ ያው ከፍተኛ የተመልካች ቁጥር ያላቸው ደጋፊዎች በመሆናቸው ጨዋታውን ለጨዋታው ይበልጥ ድባብ ይሰጡታል ተብሎ ነው የሚጠበቀው። ቅዱስ ጊዮርጊስ በሊጉ 12 ጨዋታዎችን እስካሁን አድርጓል። 7 ጊዜ ሲያሸንፍ የተሸነፈ አንድ ጊዜ ብቻ ነው። 4 ጊዜ አቻ ወጥቷል ማለት ነው። በእነዚህ 12 ጨዋታዎች ቅዱስ ጊዮርጊስ 28 ጎሎችን ሲያገባ የተቆጠረበት 7 ብቻ ነው። በ21 የግብ ክፍያ በ25 ነጥብ በሁለተኛ ደረጃ ላይ ይገኛል። የኢትዮጵያ ፕሪሚየር ሊግ እንደምታውቁት ተመልካቾቻችን፣ ኢትዮጵያ መድን በ26 ነጥብ ይመራል። ቅዱስ ጊዮርጊስ አንድ ተስተካካይ ያለው በ5 ይከተላል። ተጋጣሚ ኢትዮጵያ ቡና እስካሁን 12 ጨዋታዎችን አድርጎ 5ቱን ሲያሸንፍ 5 ጊዜ ተሸንፏል፣ 2 ጊዜ ደግሞ አቻ ወጥቷል ማለት ነው። 16 ግቦችን አስቆጥሮ 14 ግቦች ተቆጥረውበታል። በሁለት የግብ ክፍያ በ17 ነጥብ 8ኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ ባለፉት 5 ጨዋታዎች የነበረውን ውጤት ስንመለከት በእነዚህ 5 የሊግ ጨዋታዎች 3 ጊዜ ሲያሸንፍ 2 ጊዜ ደግሞ አቻ ወጥቷል፣ አልተሸነፈም። ባለፉት 5 ተከታታይ የሊጉ ጨዋታዎች ማለት ነው። ኢትዮጵያ ቡና ባለፉት 5 የሊግ ተከታታይ ጨዋታዎች 2 ጊዜ ሲያሸንፍ 2 ጊዜ ደግሞ ተሸንፏል፣ 1 ጊዜ ብቻ ነው አቻ የወጣው። በአመቱ መጀመሪያ ላይ አሰልጣኝ ተመስገን ዳና ከውጤት ማጣት ጋር በተያያዘ ማሰናበቱ የሚታወስ ነው። አሰልጣኝ ዮሴፍ ተስፋዬ ናቸው በጊዜያዊነት ቡናማዎቹን በማሰልጠን ላይ የሚገኙት። ቅዱስ ጊዮርጊስ ደግሞ በአመቱ መጀመሪያ ላይ በአንድ አመቱን በቋሚነት ያስፈረማቸው አሰልጣኝ ዘሪሁን ሸንገታ ነው ቡድኑን እየመራ የሚገኘው ማለት ነው። ኢትዮጵያ ቡና በዚህ አመት ከፍተኛ የውጤት ማጣት ውስጥ ነው ማለት እንችላለን። በዚህ ምክንያት ነው አሰልጣኝ ተመስገን ዳናን
ያሰናበተው። በአንጻሩ ቅዱስ ጊዮርጊስ የተሻለ የሚባል የውድድር ቆይታ ነው እያደረገ የሚገኘው። እንግዲህ 46ኛው በኢትዮጵያ ቡናና በቅዱስ ጊዮርጊስ መካከል የሚደረገው የፕሪሚየር ሊግ ጨዋታ ማን አሸናፊ ይሆናል የሚለው ቅዳሜ 9 ሰዓት ላይ ምላሽ የሚያገኝ ይሆናል ማለት ነው። ተመልካቾቻችን የኢዜአ ስፖርት ፕሮግራም እንደቀጠለ ነው። ወደ ቀሪዎቹ የፕሪሚየር ሊግ መረጃዎች ከማለፋችን በፊት የቢቢሲ ብራዚላዊ ጋዜጠኛ ፈርናንዶ ዱዋርቴ ፔሌን ያልተሰሙ ታሪኮች በሚል በቅርቡ በካንሰር ህመም ምክንያት ህይወቱ ስላለፈው የእግር ኳስ ኮከብ የከተበውን ጽሁፍ የስፖርት ክፍል ባልደረባ ይስሐቅ ቀለመወርቅ በትረካ መልክ አዘጋጅቶታል። እሱን ተከታትለን እንመለሳለን። ኤድሰን አራንቶስ ዶ ናሲሜንቶ ፔሌ ስላልተሰሙ ታሪኮቹ በቢቢሲው ጋዜጠኛ ፈርናንዶ ዱዋርቴ የተከተበው ማስታወሻ ይስሐቅ ቀለመወርቅ በኢዜአ ስፖርተኞች ክለ ታሪክ ዝግጅታችን እንደሚከተለው ይዤላችሁ ቀርብ ያለው። እንደተለመደው አብራችሁን ቆዩ። ብራዚላዊው የቢቢሲው ጋዜጠኛ ፈርናንዶ ዱዋርቴ ፔሌን ካንድም ሁለት ጊዜ አግኝቶታል። ትዝታውንም እንዲህ ያካፍለናል። ፔሌን ለመጨረሻ ጊዜ ያየሁት ለንደን ውስጥ ከአንድ የፈጣን ምግብ መሸጫ ሱቅ ደጃፍ ሳንዱች ለመብላት ሲታገል ነው። ጊዜው መጋቢት 2015 ነበር። የእግር ኳስ ንጉሡ ፔሌ ሰብዌይ ከተሰኘው የአሜሪካ ሳንድዊች ቸርቻሪ ጋር በገባው ቃል መሠረት ለድርጅቱ ማስታወቂያ እየሠራ ነበር። ከፔሌ ጋር ከዚህ ቀደም ተገናኝተን እናውቃለን። ሁሌም ሳገኘው ፈገግታው ይጋባብኛል። ከጋዜጠኞች መሃል መርጦ ሲጠራኝ ነፍሴን ይሞቃታል። ፔሌን አንድ ለአንድ ቃለ መጠይቅ ማድረግ በመቻሌ እንደኔ እድለኛ ሰው ያለ እንዳይመስለኝ አድርጎኛል ይላል የቢቢሲው ጋዜጠኛ ፈርናንዶ ዱዋርቴ። ነገር ግን ከሁሉም የማይረሳኝ ፔሌ በ74 ዓመቱ ጤናማ ሆኖ ሰውነቱ ተመልሶ ያገኘሁት ቀን ነው። ንጉሥ ሆስፒታል ስትገባ እኮ ብዙ ሰው ተጨነቀ ስለው ትሬስ ኮራሶይስ በፖርቹጌዝ ሶስት ልቦች እንደማለት ነው። ከተማ መወለደኝ ዘነጋ እንዴ? ሶስት ልብ ያለውን ሰው በቀላሉ መጣል የማይታሰብ ነው በማለት በፈገግታ ታጅቦ መለሰልኝ ይላል ብራዚላዊ የቢቢሲ ጋዜጠኛ ፈርናንዶ ዱዋርቴ። ሆስፒታል ከመግባቱ አንድ ዓመት ቀድሞ ዙሪክ ውስጥ ዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ባዘጋጀው አንድ ስብሰባ ላይ በታደመ ጊዜም ፔሌ ሰውነቱ እንደመገርጣት ብሎ ነበርና ብዙዎቹ ባዘኔታ ከንፈራቸውን መጠጡ፣ እጅግም ደነገጡ ይላል ፈርናንዶ ዱዋርቴ ስለ ፔሌ ባሰፈረው ማስታወሻ። ልክ እንደ አብዛኞቹ ብራዚሊያን ጋዜጠኞች እኔም ፔሌ ብዙም የሚቆይ አልመሰለኝም ነበረ። ሆኖም ከዛ በኋላ እንደሰማ ነው ፔሌ ኩላሊት ችግር አጋጥሞት ሲሰቃይ ቆይቷል። አልፎ አልፎም በፈረንጆቹ 1970 አንደኛው ኩላሊቱን ማጣቱ ነገሮችን አወሳሰባቸው ይላል። ለአንድ ዓመታት እግር ኳስ የተጫወተው ፔሌ ከተጋጣሚዎቹ ይደርስበት የነበረው ጉሸማም ለኩላሊቱ በጎ ውለታ እንዳላለለት ይናገራል። ሁሌም ካገኘሁት በኋላ ባሉት 2-3 ቀናት ምንድን የሆነው ብዬ እገረማለሁ ይላል። ለኃያሉን ማግኘት ያለው ስሜት ይለያል የሚለው ፈርናንዶ ዱዋርቴ ለአብዛኞቹ እግር ኳስ ደጋፊዎች፣ በተለይ ደግሞ ብራዚላውያን ኤድሰን አራንቶስ ዶ ናሲሜንቶ ልክ በሆሊውድ ፊልም እንደምናያቸው በራሪ አክተሮች ልዕለ ኃያል ሱፐር ሂሮ ነው። በቀላል ቋንቋ ለብራዚላውያን ፔሌ ማለት እግር ኳስ ሜዳ ላይ የታየ የምንጊዜም ታላቅ ተጫዋች ነው። እንግሊዛዊ ሙዚቀኛ ጆን ሌነን በአንድ ወቅት እንዲህ ብሎ ነበር፣ የሮክና ሮል የሙዚቃው ዘውግ በቺክቤሪ ይጠራ፣ ቺክቤሪ የሮክን የሮል ሙዚቃ ዘውግ አባት ነው ብሎ ነበር። ልክ እንደዛው ፔሌ ደግሞ ለእግር ኳሱ አባት ተብሎ ሊጠራ ይገባል ይላል ጋዜጠኛ ፈርናንዶ ዱዋርቴ። ፔሌ አሁንም በታሪክ 3 ጊዜ የዓለም ዋንጫን ያነሳ ብቸኛው እግር ኳሰኛ ነው። የመጀመሪያውን ዋንጫ ሲያነሳ ደግሞ ገና ዕድሜው 17 ዓመት ነበር። ከ12 ዓመታት በኋላ ሜክሲኮ ላይ ብራዚል ዋንጫ ስታነሳ ያ ብሔራዊ ቡድን የምንጊዜ ምርጡ ተብሎ ነበር። በወቅቱ ፔሌ ያሳየውን ብቃት ተመልክቶ ጣሊያናዊ ተከላካይ ታርቺስኮ በርጊንች እንዲህ አለ፣ እኔ ልክ እንደ ሌሎቻችን ቆዳና አጥንት ያለው መስሎኝ ነበር፣ ነገር ግን ተሳስቻለሁ ሲል ያስታውሳል። ብራዚል ጣሊያንን ረታ ዋንጫውን ስታነሳ ፔሌ አንድ ጎል አስቆጥሮ 2 ግብ የሚሆኑ ኳሶችን አመቻችቶ አቀብሎም ነበር። የፔሌ ብሔራዊ ቡድን ተሳትፎ ያበቃው እንደ አውሮፓውያን አቆጣጠር በ1973 ዓ.ም ነበር። ነገር ግን እስካሁን ስለ እሱ ኃያልነት የሚያወሩ አንደበቶች አልሰነፉም።
ብራዚልን ባለም እግር ኳስ መድረክ እጅግ የምትፈራ ሀገር ያደረገው ጥቁሩ ፔሌ ብሔራዊ ጌጥ ይባል ጀመረ። የፔሌ ሀገር በቀደመ ታሪኳ ባርነት የሰፈነባትና የቆዳ ቀለም ለይታ የምትታደላ ነበረች። እንደ ፔሌ ተዋቂ የሆነ ብራዚላዊ ያለ አይመስለኝም። በተቆስኩበት ሁሉ የሱን ስም ሰማለው። ከኒውዮርክ እስከ አፍሪካ ኬት እንደመጣውስ ነግራቸው የፔሌን ስም ያነሱልኛል ይላል ብራዚላዊ ቢቢሲ ጋዜጠኛ ፈርናንዶ ዱአርቴ። እርግጥ ነው ፔሌ ከትችት የነጻ አልነበረም። በተለይ ደግሞ በብራዚል የነበረውን ወታደራዊ አገዛዝ መቃወም ነበረበት ብለው የሚወቅሱት አሉ። በፈረንጆቹ 2021 ኔትፍሊክስ ላይ በተለቀቀ ዘጋቢ ፊልም ፔሌ እግር ኳሰኞች ለውጥ ማምጣት አይችሉም ነበር ሲል በወቅቱ ስለነበረው ነገር ተናግሯል። እኔ አላውቅም ነበር ብል መዋሸት ይሆንብኛል፣ ነገር ግን እየሆነ ስለነበረው ነገር እርግጠኛ አልነበርኩም በማለት ፔሌ ይናገራል። ፔሌ በ1974 ለብራዚል ብሔራዊ ቡድን ያልተጫወተው በወቅቱ የነበረውን ወታደራዊ አገዛዝ በመቃወም ነው የሚሉ ወሬዎችም ተሰምተዋል። አልፎም በብራዚል ስላለው ዘረኝነት እግር ኳስ ተጫዋች እያለም ሆነ ጫማ ከሰቀለ በኋላ ብዙ አልሰራም የሚል ትችት ይቀርብበታል። ፔሌ የፔሌ ግላዊ ሕይወት ከውዝግብ የጸዳ አይደለም። ልጁ ኤድስተን እጽ በማዘወር ተጠርጥሮ መታሰሩ፣ ከትዳር ውጭ የተወለደችው ሳንድራን መካዱ፣ ፔሌ በኔትፍሊክስ ዘጋቢ ፊልም ላይ ከበርካታ ሴቶች ጋር ግንኙነት እንደነበረው ጠቅሶ ምን ያህል ልጆች እንዳሉኝ አላውቅም ሲል ተናዟል። ፔሌ ጫማውን የሰቀለው እንደ አውሮፓውያን አቆጣጠር በ1977 ነበር። ንጉሡ እግር ኳሰኛ ወደ ማሰልጠን ያመራል ተብሎ ቢጠበቅም ብዙም አልገፋበትም። ባይሆን በአስተያየት ሰጭነት አገልግሏል። በተከታታይ ድራማዎችና ፊልሞች ላይም ተሳትፏል። የብራዚል ስፖርት ሚኒስትር ሆኖም እንደ አውሮፓውያን አቆጣጠር ከ1995 እስከ 1998 አገልግሏል። ስንፈተ ወሲብን የሚከላከል መድኃኒት ጨምሮ ሌሎች በርካታ ማስታወቂያዎችንም ሰርቷል። ፔሌ እግር ኳስ ውጤቶችን ሲገምት አይን የለውም፣ ብዙውን ጊዜ አይሳካለትም። የእግር ኳስ ሕይወቴ የፈለግኩትን እንዳወራ መብት ሰጥቶኛል ሲል እንደ አውሮፓውያን አቆጣጠር በ2006 የተናገረውም ይታወሳል። ሊዮኔል ሜሲ ታምሩን ማሳየት ከጀመረ ወዲህ ፔሌ ምንጊዜው ምርጡ እግር ኳሰኛ የሚለውን ስሙን የሚያጣ ይመስላል። እሱ ግን አይስማማም። እኔ በጭንቅላቴና በሁለቱም እግሮቼ ማስቆጠር እችላለሁ፣ ሜሲ ግን ከግራ እግሩ ውጪ መጫወት አይችልም፣ ደግሞ ገና 1000 ጎል ማስቆጠር ይጠበቅበታል ሲል ነግሮኝ ያውቃል ይላል ብራዚላዊው የቢቢሲ ጋዜጠኛ ፈርናንዶ ዱአርቴ። አንድ ጊዜ አግኝቼው አርጀንቲናዊውን አጥቂ ያንተን ያክል ክብር ለማግኘት ገና 2 የዓለም ዋንጫ ይቀረዋል ብዬ ብነግረው ደስ ይለኝ ነበር ሲልም ስለ ፔሌ ያስታውሳል። ይህንንም ሲሰማ ፈገግ እንደሚል አልጠራጠርም፣ ፈገግታው ይናፍቀኛል ይላል ፈርናንዶ ዱአርቴ ስለ ፔሌ ያሰፈረውን ማስታወሻ ሲደመድም። ተመልካቾቻችን ፔሌን የተመለከተውን ዝግጅት ተከታትለን ተመልሰናል። በሁለተኛው ምዕራፍ ቀሪ የኢትዮጵያ ፕሪሚየር ሊግ መረጃዎችን ይዘንላችሁ እንቀርባለን። ቅድም በመግቢያ በመጀመሪያው ምዕራፍ እንዳነሳውላችሁ የቅዱስ ጊዮርጊስና ከኢትዮጵያ ቡና ጨዋታ በተጨማሪ እሁድ የፊታችን እሁድ ከቀኑ 9 ሰዓት በአዳማ ሳይንስና ቴክኖሎጂ ስቴዲየም ወላይታ ዲቻ ከሲዳማ ቡና የሚያደርጉት ጨዋታ ይከናወናል። ሁለቱ ቡድኖች ሁለት ጽንፍ ያለው የውድድር አመት እያሳለፉ ነው ማለት ይቻላል። ወላይታ ዲቻ በጸጌ ኪዳነ ማርያም እየተመራ ጥሩ የሚባል የውድድር ጊዜ በማሳለፍ ላይ ይገኛል። ወላይታ ዲቻ እስካሁን 12 ጨዋታዎችን አድርጎ 5 ጊዜ አሸንፏል፣ 3 ጊዜ ደግሞ ተሸንፏል፣ 4 ጊዜ አቻ ወጥቷል። 11 ግቦችን አስቆጥሮ 11 ግቦች ተቆጥሮበታል። ያለ ምንም የግብ ክፍያ በ12 ነጥብ 14ኛ ደረጃን ይዞ ይገኛል ማለት ነው። በአንጻሩ ሲዳማ ቡና በአሰልጣኝ ስዩም ከበደ ነው የሚመራው። እንደምታውቁት አሰልጣኝ ስዩም ከበደ ካቻምና የፋሲል ከነማን የቤትኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊ አድርገው ነበረ። በስምምነት ከተለያዩ በኋላ ከፋሲል ከነማ ጋር ሲዳማ ቡናን ከአመቱ መጀመሪያ አንስቶ በማሰልጠን ላይ ይገኛሉ። ግን ስኬታማ የሚባል የውድድር አመት እያሳለፉ አይደለም የሚገኘው የአሰልጣኝ ስዩም ከበደ ሲዳማ ቡና እስካሁን 12 ጨዋታዎችን አድርጎ ማሸነፍ የቻለው 3 ጨዋታ ብቻ ነው። 6 ጊዜ ተሸንፏል፣ 3 ጊዜ ደግሞ አቻ ወጥቷል ማለት ነው። 15 ግብ አግብቶ 25 ግቦች ተቆጥረውበታል። በእነዚህ 12 ጨዋታዎች በ10 የግብ ዕዳ 14ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛል ማለት ነው። ወላይታ ዲቻ ባለፉት 5 ተከታታይ የሊግ ጨዋታዎች 3 ጊዜ ሲያሸንፍ 1 ጊዜ ተሸንፏል፣ 1 ጊዜ ደግሞ አቻ ወጥቷል። ወቅታዊ ብቃቱ ጥሩ የሚባል ደረጃ ላይ ነው የሚገኘው። ተጋጣሚ ሲዳማ ቡና ደግሞ ካለፉት 5 የሊግ ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው፣ 2 ጊዜ ሲሸነፍ
ሁለት ጊዜ ደግሞ በተመሳሳይ አቻ ወጥቷል ማለት ነው። ካቻምና የፋሲል ከነማን ይዘው ዋንጫ ያስገኙት የሲዳማ ቡና አሰልጣኝ ስዩም ከበደ በዘንድሮ የውድድር ዓመት ሲዳማ ቡናን ከወራጅ ቀጠና ስጋት የማውጣት ትልቅ ኃላፊነት ተጥሎባቸዋል ማለት ነው። ከዚህ ቀደም በኢዜአ ስፖርት እንዳነሳ ነው የዘንድሮ ፕሪሚየር ሊግ ክለቦች አቋም ወጥነት የጎደለው ነው ማለት ይቻላል። የፕሪሚየር ሊጉን የመራ የሚገኘው ኢትዮጵያ መድን በመጀመሪያው ጨዋታ በኢትዮጵያ በቅዱስ ጊዮርጊስ 7-1 ተሸንፎ እንደነበረ የሚታወስ ነው። ከዛ በኋላ ነው በቀጣይም ጨዋታዎች ላይ ስኬታማ ጊዜ አልነበረም። ከዛ ሽንፈቱ አገግሞ ነው የፕሪሚየር ሊጉ መሪነት ያዘው። በአንጻሩ ቅዱስ ጊዮርጊስ የፕሪሚየር ሊጉ ጅማሮ በጣም ጥሩ የሚባል ነበረ ማለት እንችላለን። ግን በተከታታይ የጣላቸው ነጥቦች በሁለተኛ ደረጃ ላይ እንዲቀመጥ አድርገውታል ማለት ነው። ሌሎችም ተከታይ ክለቦች ወላይታ ዲቻ፣ ባህር ዳር ከነማ እና ሌሎችም ክለቦች ወጥ የሚባል አቋም እያሳዩ አይደለም፣ ሀዲያ ሆሳዕናንም ጨምሮ ማለት ነው። አምና አንገት ለአንገት እስከ መጨረሻው ውድድር ዓመት የፕሪሚየር ሊጉን ዋንጫ ለማንሳት ሲፎካከር የነበረው ፋሲል ከነማም በዘንድሮ ውድድር ዓመት ስኬታማ የሚባል ጊዜን እያሳለፈ አይገኝም። ከሀያ በላይ ነጥቦችን ጥሏል። ይሄ የሚያሳየው የፕሪሚየር ሊግ ክለቦች ምን ያህል ወጥነት የጎደለው አቋም እንደሚያሳዩ ነው። ካለው አጠቃላይ 45-48 ነጥብ እስካሁን ክለቦች ማሳካት የቻሉ ትልቁ ነጥብ ኢትዮጵያ መድን ያሳካው እሱንም 26 ነጥብ ነው። እስካሁን ባለው ውድድር ቆይታ 30 ነጥብ እንኳን ማግኘት የቻለ ክለብ የለም። ያው ቀሪ ጨዋታዎች፣ ቀጣይ ጨዋታዎች ሲደረጉ ነጥቡ ሊጨምር ቢችልም እስካሁን 30 ነጥብ እንኳን ያስመዘገበ ቡድን የለም። ይሄ ምን ያህል ክለቦች ከሳምንት ሳምንት የሚያሳዩት ብቃት ወጥነት ማነስ እንዳለው፣ አንድ ሳምንት በማሸነፍ አንድ ሳምንት አቻ መውጣት፣ አንድ ሳምንት በመሸነፍ ወጥ የሆነ አሳማኝ ብቃት ያሳያል ክለብ እንደሌለ ነው በፕሪሚየር ሊጉ ላይ እየተመለከተን የምንገኘው። ለዚህም አንድ ማሳያ ሊሆን የሚችለው ለገጣፎ ለገዳዲስ በፕሪሚየር ሊጉ 6 ነጥብ ብቻ በመሰብሰብ ነው 16ኛ ደረጃ ላይ የተቀመጠው። የመክፈቻውን ጨዋታ ብቻ ነው ያሸነፈው። እንደምታውቁ ለገዳፎ ለገዳዲ በዘንድሮ የኢትዮጵያ ፕሪሚየር ሊግ ሲሳተፍ ለመጀመሪያ ጊዜ ነው። ጥሩ ጅማሮ ይኖሯል። በክረምቱም የተጫዋቾች የዝውውር መስኮት ካስፈረማቸው ተጫዋቾች አንጻር ብዙ ቆይ የተሻለ ነገር ያሳያል ተብሎ ነበር። በመጀመሪያው ጨዋታ ካሸነፈ በኋላ በቀጣይ ባደረጋቸው 12 ጨዋታዎች ላይ ማሸነፍ አልቻለም። እንደዚሁ ኢትዮ ኤሌክትሪክ በተመሳሳይ ማሸነፍ የቻሉ የተወሰኑ ጨዋታዎችን ነው። በአጠቃላይ የፕሪሚየር ሊጉ ክለቦች ወጥ የሚባል ብቃት እያሳዩ አይደለም። ይህ ከምንም ሊመነጭ ይችላል? ከአካል ብቃት ዝግጁነት፣ ከስነ ልቦና ዝግጁነት ሊመነጭ ይችላል ተብሎ ይታሰባል። ከዚህ በፊት የነበረው የውድድር ፎርማት በሳምንት አንድ ጨዋታ ማድረግ ነው። አሁን ግን በሳምንት ሁለቴም ሶስት ጊዜም ጨዋታ ስለሚደረግ በፕሪሚየር ሊጉ አዲሱ ፎርማት አማካኝነት ተጫዋቾች ከአንድ ጨዋታ አገግሞ ወደ ሌላ ጨዋታ ሲሄዱ የሚያሳዩት ብቃት ላይ ክፍተት እየታየ መሆኑ፣ ይህም ደግሞ ክለቦች በሚያገኙት ውጤት ላይ የራሱ የሆነ አሉታዊ ተጽዕኖ እንደሚያሳድር ነው የሚታመነው። ስለዚህ ወጥነት ያለው የክለቦች አቋም ምናልባት አርፈውን ከአንድ ወር ቆይታ በኋላ ስለተመለሱ ጥሩ የፕሪሚየር ሊግ ውድድር እንመለከታለን ብዬ አስባለሁ። በዚህ አንድ ወር ውስጥ የተለያዩ ክለቦች የአቋም መፈተሻ ጨዋታ ሲያደርጉ እርስ በርስ ከፕሪሚየር ሊግ ክለቦች ጋር ከተለያዩ ከከፍተኛ ሊግም ከሌሎች ወጣት ቡድኖች ጋርም ጨዋታ ሲያደርጉ ነበረ እየቆዩት ማለት ነው። ይሄ በቀጣይ ምናልባት ከረፍት መመለስ ውድድሩ ክለቦች ላይ ጥሩ የሆነ ፉክክር ወይም ደግሞ ጥሩ በአካል ብቃት ዝግጅነት ወደ ጥሩ የውድድር ቴምፖ እንዲመለሱ ያደርጋል ተብሎ ነው የሚታሰበው። ግን በሌላውም ሳይድ ደግሞ ረጅም ጊዜ ከውድድር መራቅም ከአካል ብቃት ዝግጁነት ጋር ተጽዕኖ ያሳድራል ተብሎ ነው የሚታመነው። እንግዲህ ይሄ ነገር ረፍት ረጅም ጊዜ ፕሪሚየር ሊጉ አልፎ መመለሱ በክለቦችና በተጫዋቾች ላይ የሚኖረው ጥሩ ተጽዕኖና አሉታዊ ተጽዕኖ ውድድሩ ሲጀመር የምንመለከተው ይሆናል። ሌላው ውድድሩ ከመቋረጡ በፊት በተደጋጋሚ ጊዜ በኢዜአ ስፖርትም እንዳነሳ ነው የስፖርት የጨዋነት ጉዳይ በጣም አሳሳቢ የሚባል ደረጃ ላይ ነው ያለው በኢትዮጵያ ፕሪሚየር ሊግ ውስጥ። በየሳምንቱ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ፣ የዲሲፕሊን ኮሚቴ በሚያደርጓቸው ስብሰባዎች ተጫዋቾች፣ አሰልጣኞች፣ የቡድን መሪዎች ዳኛ በመሳደብ የዳኛን ውሳኔ ባለመቀበል፣ በአንዳንድ አጋጣሚዎችም ደጋፊዎች ወደ ሜዳ መግባት ጨዋታን
ሲያውቁም የተመለከትንበት ጨዋታንም ሲረብሹ ያየንበት ሁኔታ ነበር። በዚህ ምክንያት ክለቦች ሲቀጡ፣ ተጫዋቾች ሲቀጡ፣ አሰልጣኞች የቡድን መሪዎች ሲቀጡ ተመልክተናል። ጎል ካገቡ በኋላ ተጫዋቾች ሃይማኖታዊ ይዘት ያላቸውን ነገሮች ጨምሮ በስፖርቱ የተከለከሉና ያልተፈቀዱ ነገሮችን በማሳየት በሱም ተጫዋቾች ሲቀጡ ነበረ። ይሄ ነገር በአሁን የፊታችን ቅዳሜ ወይም ነገ በሚጀመረው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ መደገም የለበትም ብለን ነው የምናስበው። የስፖርታዊ ጨዋነት በእግር ኳስ ውስጥ ትልቁ የሚባል አንድ መርህ ነው። ተጫዋቾች፣ ዳኞች፣ ደጋፊዎች፣ በአጠቃላይ በእግር ኳስ ጨዋታ ውስጥ ያሉ ስቴክሆልደሮች ይህንን ስፖርታዊ ጨዋነት ማክበር አለባቸው። የተጫዋቾች የዝውውር መስኮት ላለፈው አንድ ወራት ጊዜ ቆይቷል። የተወሰኑ ክለቦች ያለባቸውን ክፍተቶች ለመሙላት በተለያዩ የመጫወቻ ክፍሎቻቸው ላይ ተጫዋቾችን አስፈርመዋል ማለት ነው። እንግዲህ እነዚህ ተጫዋቾች በዝውውር የፈጸሙ ተጫዋቾች በየክለባቸው ውጤታማ ይሆናሉ አይሆንም የሚለውን ነገር ነገ ከሚጀመረው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ የምንመለከተው ይሆናል ማለት ነው። እንግዲህ ተመልካቾቻችን የዛሬ የስፖርት ፕሮግራማችን ይመስል ነበር። በየሳምንቱ የሚዘጋጀው ፕሮግራማችን በዩቲዩብ ቻናላችን ማግኘት ትችላላችሁ። በዚሁ አጋጣሚ የዚያ ዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ እንጋብዛለን። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።